ከኢትዮጵያ የእናቴ አጎት ሞተ ብለው ነገሩኝ ከነ ሚስቱ። በጣም አዘንኩኝ። ግን ስልክ መደወልና ማስተዛዘን አልቻልኩ። ለምንዶ ታውቃላችሁ? አፍሬ። ለምን አፈርኩኝ? በህይወት እያሉ 10 ዓመት አረብ ሀገር ስኖር አንድ ቀን ደውዬ ስላላናገርኳቸው እኛ በህይወት እያሉ ሂሳባቸውን አናስብላቸው። ከሞቱ በኋላ ግን ማልቀስ እንወዳለን። አያቴንም እንደዛው ደውዬለት አላውቅም። እና ሲሞቱ ከማልቀስ በህይወት እያሉ እንጠይቃቸው ዘመዶቻችን። ከሞቱ በኋላ ማልቀስ ፋይዳ የለውም።